ሄሎ ሃይ እንዴናችሁ ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል ዛሬ የማቀርብላችሁ ቅቅል ነው ሲምፕል እና ቀላል የሆነ በትንሹ የምትሰሩት እናንተ የፈለጋችሁት ጨምራችሁ የፈለጋችሁትን አሳንሳችሁ መስራት ይችላልላችሁ እኔ የራሴ ነው መስራላችሁ ምን እንዳለን ወደ አሰራሩ እንሄዳለን እሺ እዚህ ጋር ያሉኝ ነገሮች ገልጻለሁ እዚህ ጋር ስጋ አለኝ የበግ ስጋ አለኝ እናንተ የበሬም ስጋ መጠቀም ይችላልላችሁ አጥንታለሁ ስጋ አለው በደንብ ማጠብ እንዳትረሱ እዚህ ጋር ደግሞ ካሮት አለኝ እዚህ ጋር ደግሞ ቲማቲም አለኝ በቀጫጭኑ ወይም በትንንሹ የከተፍኩት እዚህ ጋር ቅቤ አሁን ስላነጠርኩት ነው እዚህ ጋር ደግሞ ጅንጅብል አለኝ እኔ ስላይስ ነው ያደረኩት እናንተ አድቅቃችሁ መጠቀም ይችላልላችሁ እዚህ ጋር እርድ አለኝ እዚህ ጋር ነጭ ሽንኩርት አለኝ እዚህ ጋር ሽንኩርት አለኝ ውሃ ያስፈልገኛል ዘይት ያስፈልገኛል በጣም ሲምፕልና ቀላል ስራ ነው ወደ አሰራሩ እንሄዳለን እሺ ድስት ላላችሁ ከዛ በኋላ ዘይት ጨምራለሁ እኔ ተጠቀምኩት ኦሊቭ ኦይል ነው እናንተ የፈለጋችሁ ኮርን ኦይል አትክልት ኦይል የፈለጋችሁ መጠቀም ይችላልላችሁ ምን እናደርጋለን መስላችሁ ስጋችንን እንጠብሳለን የበግ ስጋ ነው ተጠቀምኩት ስጋችንን እንደዚህ አድርገን እንጠብሳለን ለ6 ደቂቃ ቀጣዩን አብረን እናያለን እንደነገርኳችሁ የፈለጋችሁትን ዘይት መጠቀም ይችላልላችሁ ከ6 ደቂቃ በኋላ ቀጣዩን አብረን እናያለን እሺ ይኸውላችሁ ስጋው እንደዚህ ምርጥ ሆኗል ምን እንጨምራለን ሽንኩርታችንን እንጨምራለን ከዛ ነጭ ሽንኩርት እንጨምራለን ይሄንን ለ5 ደቂቃ በደንብ አድርገን እንጠብሳለን ከዛ ቀጣዩን አብረን እናያለን ማለት ነው በደንብ አድርጋችሁ ሳታችሁን ከፍ አድርጋችሁ ጥበሱ ከዛ ይሄው እንደዚህ አያችሁ ብራውን ሆኖ የሚያምር ሆኗል ስጋው ራሱ ሽንኩርቱና ነጭ ሽንኩርቱ አብሮ ይጠበሳል ከ5 ደቂቃ በኋላ ቀጣዩን አብረን እናያለን እሺ ይኸውላችሁ ነጭ ሽንኩርቱ ስጋው እየተጠበሰ ይደርሷል ምን እንጨምራለን ካሮት እንጨምራለን ከዛን ጅንጅብልን እኔ በጣም አላደቀውም እንደዚህ ግማሹ በቂ ነው ከዛ ምን እንጨምራለን እርድ እንጨምራለን ይሄንን ለ4-5 ደቂቃ እንጠብሳለን ከዛ ቀጣዩን አብረን እናያለን ምርጥና አሪፍ ይመጣልናል በጣም አሪፍ ቅቅል ነው የምንሰራው ሲምፕል ቀላል ትንሽ የሚጣፍጥ እሳታችሁን አሁን ምን ታደርጉታላችሁ ቀደም ከፍ አድርጋችሁት ነበር አሁን ማከለኛ አድርጋችሁ ታብስላላችሁ ለምን ስጋው ስለተጠበሰ ከ5 ደቂቃ በኋላ እንገናኛለን እሺ ይሄውላችሁ ካሮቱ ተጠብሶ ስጋው ተጠብሶ ያው እዚህ ጋር ደርሷል ነጭ ሽንኩርቱ ጅንጅብሉ ተጠብሶ እዚህ ደርሷል ምን እንጨምራለን ቲማቲም እንጨምራለን ቲማቲማችን እንጨምራለን ቲማቲማችን ውሃ ይሰጠናል ጁሲ እንዲሆን ያርጉ በጣም ቆንጆ ቴስት ይሰጠናል ከዛ ቀድም አላሳየሁትም ሮዝመሪ ወይም መጥብ የስጋ መጥብ ቅጠል ይጨምራሉ ቅቤ ይጨምራሉ እኔ አሁን ነው በጣም ማላበዛው ጨው ጨምራለሁ ጨው አታብዙ መጠን እንጨምራለን ከዛ ይሄንን ለ4-5 ደቂቃ ከእንደገና በደንብ አድርገን እንጠብሳለን ቅመሙ አብሮ እንዲዋሃድ ቲማቲሙ በደንብ ውሃ እንዲሰጠን በደንብ እንዲበስል ቲማቲሙ በደንብ አድርገን ለ4 ደቂቃ እንጠብሳለን ካሮታችን ስጋችን ሁሉም አብሮ ይጠበሳል ከዛ ቀጣዩን አብረን እናያለን ምርጥና አሪፍ ቅቅል ነው የምሰራላችሁ ትወዱታላችሁ ሲምፕል የሆነ ቀለል ያለ ቆንጆ የጣፈጠ ትንሽዬ ነው የሚሆነው በቃ ከ4 ደቂቃ በኋላ ቀጣዩን አብረን እናያለን እሳታችሁን ማከለኛ አድርጉ ቅድም ሲጠበስ ነበር ከፍ አድርጉ ያልኩት አሁን ስለጠበስ ነው ሁሉንም እሳታችንን ማከለኛ አድርገን እናበስላለን
ያው 4-5 ደቂቃ ሆኖታል። ቲማቲሙ ያው ፈርሶ አይታችኋል። ሮዝመሪው ይኸው ምርጥ ጣዕም እየሰጠ ነው። ቅቤ ተዋህዷል። እንዴት ምርጥ እንደሆነ ምን እንጨምራለን? ውሃ እንከልሳለን። ነግራችኋለሁ። ቅቅል ነው የምንሰራው ብያችኋለሁ። በቃ ሲምፕል ቀለል ያለ ቅቅል፣ በጣም ውሃ ያልበዛበት ምርጥ። አሁን ይሄን ለ30 ደቂቃ እሳታችንን እንቀንስና ለ30 ደቂቃ ክዳን ያስፈልገናል። ክዳን እንከድናለን። ለ30 ደቂቃ በደንብ አድርገን እናበስላለን። ከ30 ደቂቃ በኋላ ምን እንደሚመስል አብረን እናያለን። እሺ ይኸውላችሁ፣ ዋው እንዴት ምርጥ እንደሆነ ጋዛችንን እናጠፋለን። ከዛ ዋው አያችሁ፣ ምርጥና አሪፍ ሲምፕል ቀለል ያለ ቆንጆ ትንሽዬ በጣም የሚጣፍጥ በጣም አሪፍ ነበረ። ምርጥ ቪዲዮ ነው። አሁን ወደ ጠረጴዛ ዙሪያ ደግሞ እንገናኛለን። ምርጥ ቅቅል ነው። እንደዚህ አድርጋችሁ ስሩ። በጠረጴዛ ዙሪያ ላይ ደግሞ እንገናኛለን። እሺ ይኸውላችሁ የዛሬ ቅቅል ቪዲዮ ይሄን ይመስል ነበር። በጣም ቀላል ሲምፕል፣ በጣም በትንሹ የሰራሁት። እናንተ የፈለጋችሁትን አብስታችሁ የፈለጋችሁትን ጨምራችሁ መስራት ትችላላችሁ። ነው ሲምፕል እና ቀላል በትንሹ የሰራሁት የዛሬ ቅቅል ቪዲዮ ይሄን ይመስል ነበር። ብዙዎቻችሁ ተጠይቃችሁኝ ነው። ቃሪያ ከላይ ጨምርበታለሁ። እናንተ ከፈለጋችሁ አብራችሁ ማብሰል ወይም ሲወጣ እንደዚህ መጨመር ትችላላችሁ። በሌላ ስራ እስከምንገናኝ ለዛሬ ይሄ ነበር። ቪዲዮን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። ተደጋፊዎቼ ሳላመሰግናችሁ አላልፍም። በሌላ ስራ እስከምንገናኝ ሞክሩት፣ ስሩና ተመገቡ። ለዛሬ የነበረ ቻው።